ሰላም ኢትዮጵያ በዚህ ሳምንት እንኳን ለኢድ አል አድሃ ወይም አረፋ በዓል በሰላምና በጤና አደረሳችሁ። የሱዳን መንግስት ከሀገራችን ጋር ትንሽ ግጭትም ጀምሯልና ድንበራችን ከአባይ መጀመር አለበት ከአባይ መነሻ ነው ብለው ነው የሚያስቡት። አንተ ምን ነካ? የግብጽና የኢትዮጵያ ብርቱካን ያለው የዋጋ ልዩነት በጣም ይገርማል። አብዱል ፈታህ ቡርሃንን ምናቀው መጀመራ ድሮ በጣም ከግብጽ ጋር ትንቅንቅ በገባበት ጊዜ ነው ማለት ያስኮበለሉ አልሞከሩም ወይ የብር መደር ላይ ሳላመጡም ወይ መጀመሪያ የራስን ቤተሰቦች አካባቢህን አጽዳ ነው ማለት። ከዚህ ግብጽ ይላል አባይ ላይ በጣም መስራት ከጀመርኩኝ በኋላ ከዛ ስራ እንደወጣ ሆኗል። ኡስታዝ ውሃ ምንድነው? ዋና በጣም ወዳለው ዘንድሮ ባህል ሀገር ቤትና ምን ይመስላል ድባቡ? عيد الاضحى ነው ላደረክልን አላህ ብድራቱን ይክፈልን። لكل من يحتفل بهذا العيد المبارك عيد الاضحى المبارك اقول لكل المسلمين في العالم من طرف الى طرف في العالم كله كل عام وانتم بخير وتقبل الله منا ومنكم صالح الاعمال. سلام بلال عند ነገር እንድትለኝ ፈልጋ الصوت او النداء من الحبشه السلام عليكم بلال الحبشه السلام عليكم بلال الحبشه يا ايمانو تو زاديت هود باشا كبان بمدد عدمن كمات لزره